በድጋሚ እንኳን አደረሳችሁ እንላለን። ምን ይመስልሻል ራኪ ወደ ቀጣይ ፕሮግራማችን ብንሻገር? ጥሩ ነው። ምን ይሁን ትንሽ ረፍት ብንሰጥ? በጣም ቆንጆ ሐሳብ ነው። በአልስ ቀደስ ሐሳብ ነው። ደግሞ እንደምታውቂው በአል ሲሆን ሁሉ ነገር አድካሚ ነው በጣም። አዎ። ስለዚህ ትንሽ አነስ ያለሽ ሰዓት ረፍት እንመለሳለን። በጣም ቆንጆ ነው። እንግዲህ ከበዓል ጋር ተያይዞ የሚሰሩ ስራዎች ወቅታዊ ነገር ስለሆነ ግርግርም ስለሚበዛ ትንሽ እረፍት ሰጥተናቸው የምንመለሳቸው የስራ ሰዎቻችን ይኖራሉ። ወጣ ብለን እንመለስ። እሺ፣ ፀሐዩ ትንሽ ከበድ ይላል። አዎ፣ ኃይለኛ ፀሐይ ነው ይመስለኛል። እንግዲህ ደግሞ የመጣንበት ሰዓት ይመስለኛል፣ ግን ትንሽ ቢያንስ ምሳ ቢበሉ ትንሽ እረፍት የሚለውን ዝግጅታችን ነው። ወጣ ያልነው ዶሮ ገበያ ነው የመጣ ነው። ዶሮ የሚሸጡ ወንድሞቻችንን ትንሽ እናሳርፋቸዋለን። ዶሮ እንሸጣለን፣ ግን አንቺ የሚሳካልሽ አይመስለኝም። እኔ እንኳን ድሮ ሰርታለሁ ትንሽ። እኔ እስከዛሬ ነፍስ ያለው ነገር ሸጭ ያደረግ የመጀመሪያ ነው። እና ያለን እንግዲህ የዓመት በዓል ግርግር ነው። እስቲ እንመልከተው እንግዲህ ሰላም ሰላም ነው። እንዴት ነው? ሰላም እንኳን አደረሳችሁ። ስራ እንዴት ነው? ቢዚ ሆኗል ገበያው? ያ እንዴ ፈገግ ፈገግ ብለው እንዴ ልናግዛቸው ነው። ልንመጣ ነው እንግዲህ። አንተን እቀበላለሁ። እኔ ደግሞ እዛ ጋር ሂጅ። እሱ ናት ይቻላል። እሺ፣ ዋጋ እንዴት ነው? እንቁላልም አለ። የእኔ ዶሮዎች የትኞቹ ናቸው? ሶስት መቶ ብርና ሶስት ከሀያ ሶስት መቶ እና ሶስት ከሀያ ሶስት ከሀያ እንደዚህ እየመዘንሽ ቀላል ቀላል ያሉ ሶስት መቶ አስፋም እንደምታንገላታው ዶሮውን አንገቱን አይሹ ምን ሆኖ ነው? ይሄ በልጅነቱ እስከ ስታውራጅ ነበር። አንገቱ አይበላም ደግነቱ። ስንት ነው አሁን እሱ? ይሄ አሁን ሶስት መቶ ይወቋል። አንገት ቀጥ ነው። አንተ በአንገቱ ነው እንዴ? እሺ፣ የትኛው የሚሸጥ ይመስልሃል? ቶሎ እኔ ጋር ቀይ ይበዛል። እኔ ጋር ደግሞ ብዙዎቹ ሴቶች ናቸው። ያሽ ዞሮ እኮ ያደረገኝ አሁን እቺ 300 ነች። ችም ቀለል ያለ አሁን እሱ 3 ካል አይደለም፣ ትንሽ ነች። ትንሽ ነው። እንዴት ያዘው? በግም ያለ ትልቅ ነው። ዶሮ በቅናሽ ይኸውልህ። ይሄው እኔ ጋር አሪፍ አለ። በጣም ምን የመሳሰለ ዶሮ አለን። እያቸው እኔ ጋር በጣም ትልልቅ ነው ያለው። ይሄ ዶሮ አለን። በግ በለው በቃ። መልካቸውም እኮ ይሸጣል። አስፋው እኔ ጋር አሁን ቀይ ዶሮዎች ናቸው ያሉት። እንዴት እንደሚያማምሩ ትንሽ ነው። እኔ ጋር አለ ተለቅ ያለ ና ተለቅ ያለ ይሄ አራት መቶ እኔ ጋር አሪፍ ዋጋ አለልህ። ና እውነት ይኸው እስቲ ይኸው ይሄን እስቲ ከዚህኛው አይበልጥም። ቆንጆ ነው። ዋጋውም አሪፍ ነው። ላስመርጥ። 350 እንዴ? 50 ብር ቀነስኩ። 350 200 ማ ይሄ ነው። 200 እኔ ጋር አለልህ በቆንጆ
አይ ወለት ናኔጋ እንመርጣለን። 200 ብር ሻትልህም እንዴ? ምን አይነት ነው? አንደኛ ቀለም ነው መጀመሪያ የምትፈልዩ? ቀለሙ ዝንጉር ግሉና ትንሽ ናቸው። ይሄኛው ነው ሲያውጭ ይሄኛው ይሄኛው ኡ መልኩ ወይ በጣም ያምራል። ይሄ መልኩ ቆንጆ ነው። ይሁን የኔ ይሻላል። ነግሬሃለሁ። ቆንጆ አጋን ተሰጠኝ። 300 ብር ሻትል። አረ 200 ማቀድ ማሳየኩ። 200 200 ይኛው ነው። በቃሽ ሁለት ካምስ ከሶስት በታች አይደለም። የእውነት ሶስት እውነት ቆንጆ ዋጋ ነው የሰጠው። 300 አዎ። እኛም ስንት ለፍተን ለ300 ማን እኔ ልጅት ለኝ እንደ ይሄ በጣም ቆንጆ እኮ ዶሮ ነው ይሻላል። አንተ ምን አልክ? እምቢ ብለሃል አንተ። እሺ 200 ሽጣን መርቀ ምን ያመልጠኝ ነው እንዴ? ትበሪያለሽ እንዴ? ያው እሺ፣ እናመሰግናለን። መልካም በዓል መልካም በዓል። እቺን አትመረቂያትም ነበር? እቺን ወድጄ ላለው ነገራችን እንዴ? መውለት መቶ እቺናት ዶሮ ዶሮ በተመጣጣኝ ዋጋ ለበዓል። አዎ ዶሮ ዶሮ ዶሮ። ቁጥረን ግን መረከብ ነበረብን እኮ ቁጥረን መረከብ ነበረብን። በአይን አታውቃቸውም ብለህ? አረ በስም አውቃቸዋለሁ። እኔ በአይን አታውቂያቸውም? ቧጨረኝ። ዶሮ ዶሮ ለገና በዓል እኔም ጋር ቆንጆ ዶሮ አለ። እሺ ላግዝም። አይ ይኸው ይሄ ሞባይሉ ሁሉ ያነሳል። ይላላካል ይላላካል። ይሄ ቻይና ነው። አታውቀውም እንዴ አንተ የምትሸጠው? እንዴ በምን ነው ያበሽ? 400 እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። ደህና ናችሁ? መጨረሻ እንኳን አደረሳችሁ። ዶሮ ምን አይነት ልስጥ? ተወዷል። ይህን የመሰለ ዶሮ ሴት ናታ። እቺ ያው ያበሻ ራስፋው ይኸው። እስቲ እቺ ነው ያት ታንሳለች። አዎ አዎ። 300 ብር 3 ዳራ ጥሩ ዋጋ ነው። ጥሩ ዋጋ ነው። እሺ እሺ። ባንዲ ሸጥክ? አዎ ይያልሽ። አረ ግን አግዘኝ ስልም በልተኝ። ይላላካሉ ይያል። ቦታ ላይልኝ ብለህ እ ነይልኝ ነይልኝ። ቆንጆ ዶሮ። እሺ ምብይ ያበሻ። ሁሉም ያበሻ ይመስለኛል። አዎ 30 መልካም በዓል። ሌላ ጊዜ እንግዲህ ደንበኛ እንሆናለን። አነሰች? ከፍ ያለ ልፈልግ። የቷ? እስቲ ከፍ ያለ ከፍ ያለ። ይደበቃሉ እኮ ሲፈለጉ። ከፍ ያለ ፈልግልኝ እስኪ። አስፋው ከፍ ያለ ለእኔ ስጠኝ። እሺ በሁለት ትንንሽ ልቀይር። ይኸው ይኸው ትንንሽ ናቸው እኔ ጋር። ይሄ ቆንጆ ነው። ይሄ አንድ ለኔ ታመጫለሽ? ሁለት ልስጥ? አንድ ሁለት በአንድ ይሄ ይሄ 400 ምን ነው ቀንሳለሁ። ምርቃት እንግባባለን። ግድ የለም 350 350 እሺ። ቤታ ቤት ይሄድ እንዲህ ነው ስራ ከነው። ዶሮ ዶሮ እንዲህ ነው ስራ። አቤት እንዳይሉኝ እንጂ ዶሮዎች እራሳቸው። እሺ መልሳል። ያው ሽኒ ምቤት መልካም በዓል። ምን ያህል ሸጥሽ? ምን አንድ ብቻ ነው የሸጥኩት። እኔ ስለምወዳቸው ነው ያልሸጥኳቸው። አኮረፍሽ እንዴ? አንድ ብቻ ነው እና አከሰርኩት መሰለኝ። ይሄና ይሽ ምን ያህል ነው የሸጥኩት? ሁለት ነው የሸጥከው እኮ አንተ
ሁለት ትልልቅ ነው እኮ እሱ። ለውጥ የለው እቺኛው ትቻታለሁ። ለውጥ የለው ብዙ አልሸጥንም። እሱ ቢኖር ብዙ ሸጥ ነበር። የኔ 10 ይሸጣል። ለምን ደውታል? አዎ አዎ። ዶሮ ዶሮ በቅናሽ እንደዚህ ካልተጣራ አይሆን። የገና በዓል አቤት አባይ እንዴት ነው? ስፔሻል እንዴት? ስፔሻል አራለ ይሄው። እነዚህ ምን ናቸው እኮ? እስቲ ከኔ ጋር ምረጡ። እርሶ እኮ አይሻው ነው የምርጫቸው። መጣሽ ነጠላ አይደል? ይሄው ነጠላ ታቃለም እንደሆነ ነጠላ አይደለም። ሲጋ ያለ አንቺ ነጠላ ሞላ አልሆነም። ሲጋ ያለ ደነ ከበድ ነው ከበድ ያለ። እሺ እጅሽ እንደይቆጥሽ። እሺ እሺ ሲይዛችሁ ይቀላሉ ሁሉ። ከኔ ይሻለዋል እኮ እንዲመልከቱት እስቲ ባይኑ ያውቁታል አይደል? እስቲ ይሄን ነው እስቲ። ቆንጆ ዶሮ ነው። አሁን ዜሮ ነው ዜሮ ነው አለ። ይሄ ወንጀለኛ ነበር እንዴ? ታስሮ ታስሮ ላሳያቸው ቢያንስ እኔ ጋር ባልሽ እኔ ጋር በቅናሽ ይሉት። ዛሬ እንዴት ነው? በቃ ዶሮ መሸጥ አንችልም ማለት ነው? እንዲሞከር ትንሽ ከበድ ይላል። ለምን እንደዚህ ያደረግ? ዶሮ ሲሸጥ እንቁላል ለማንመርቅ። ይሄ በጣም አሪፍ። እንጥራ። በምን ያውቃል ሰው? እንቁላል ምርቃት አለው። በጣም አሪፍ። እንቁላል እንመርቅለታለን። ይሄ በጣም የሚደገፍ ሀሳብ። አንዳንድ እንቁላል ትመርቅ። ሁለት እናደርግ ውድ ሆኗል። የሚመረቅ ነገር አይደለም። ስለዚህ አንድ እንደ ሎሚ ነው። እንደ ሎሚ ውድ ነው። ምን ሁሉ ነገር ውድ ነው። ዶሮ ዶሮ፣ ወይኔ አሁን አየሁ። ትልቅ ትልቅ ዶሮ አየሁኝ። አይ ትልቅ አይደለም፣ ጃርት ነው። እንትን ይላሉ፣ ኩፍ ያሉ ናቸው፣ ግን ትልቅ አይደለም። አረ ዶሮ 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 በቅናሽ እንቁላል ምርቃት አለው። አንዳንድ እንቁላል ነው መጡ። አይሽ ውይ፣ ሰምተው ነው ይሄን ያልነው። እንዴት ናችሁ? በጣም አሪፍ ነበር። እንግዲህ ሞክረናል። እናንተ ምሳ በላችሁ? ምሳ በልተን እስክንመጣ ስላገዛችሁን በጣም ነው እናመሰግነው። እንግዲህ ብዙ አልሸጥንም፣ አልሄዳለን። አዎ ትንሽ ብንለማመድ አሪፍ ነው መሰለኝ። ቁጭ ብለን እስካሁን ቢሸጣችሁ ታሪፍ። አዎ ቆጥረን ግን አልተረካከብንም። እንዴት ነው የምናደርገው? እናምናችኋለን። አረ እኔ አንድ ሸጫለሁ። ይሄው እንፈትሽ አንድ ነገር መርቋል። እንቁላል በጣም ነው እናመሰግናለን። እናመሰግናለን። መልካም በዓል ይሁንላችሁ። መልካም በዓል። መልካም በዓል። መልካም በዓል። እንግዲህ ሞክረናል። ለማንኛውም የእሁድን በኢቢኤስ ተመልካቾቻችን ወጥተን ዛሬ ደግሞ ዶሮ ገበያ ዶሮ የሚሸጡ ወንድሞቻችንን ልናገዝ ነበር። ብዙ አልተሳካልንም። አዎ እንግዲህ ለስራውም አዲስ ስለሆነ ነው መሰለኝ። ግን የሸጥናት አለች፣ እሷን እናስረክባለን። እስከዛው መልካም በዓል እንዲሆንላቸው እንመኛለን። የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። ቆይታቸው አሁንም ከእኛ ጋር ይሁን። ለእናንተም መልካም በዓል። ይኸው እዳችን እናስረክባለን። የሰራ ነው። መልካም በዓል ይሁንላችሁ። ይኸው እሺ፣ እናመሰግናለን። እሺ ቁጠረው ብድም የለም እኔ ሸጥኳትን አስረክብ ያለው